ሰላም ጤና ይስጥልኝ እንዴት ናችሁ ሰላማችሁ ይብዛ በያላችሁበት እንግዲህ በየአመቱ ይዘጋጅ የሚቀርብላችሁ ኢኖቬት ኢትዮጵያ ነው እንግዲህ ከ150 በላይ የሚሆኑ ሀገሮች ከውጭ የሚገኙ ብዙ የፈጠራ ስራዎች እንግዲህ የሚቀርቡበት ቦታ ነው እንግዲህ በተለያዩ ቦታዎች እየዞርን እንግዲህ የምናሳያችሁ ብዙ ነገሮች ይኖራሉ ማለት ነው እንግዲህ እንዴት ናችሁ አሁን የምንገኘው ትልቁ የሁዋዊ የሞባይል አምራችና ብዙ ኤሌክትሮኒክስ አምራች በሆነው በሁዋዊ የኢኖቬሽን በሚያቀርብበት ቦታ ነው የምንገኘው እንግዲህ በጣም ብዙ ነገሮች እየሰራ ይገኛል ሁዋዊ እንደምታውቁት ከሆነ ኢትዮጵያ ውስጥም ብዙ ፕላትፎርሞችን ዘርግቶ የሚሰራበት ነገሮች ይኖራል ማለት ነው አሁንም እንግዲህ ይሄ ሁዋዊ ማለት ነው ከአሜሪካ ጋር በገባው እሰጥ አገባ ብዙ የሆኑ ነገሮችን ለማጣት የተደረሰበት ነገር ይኖራል ማለት ነው ጉግል በአንድ በኩል አክሰሱ ካቋረጠበት የራሱን የሆነ ሰርቨር እና የራሱን የሆነ ፕላትፎርም መዘርጋት ይኖርበታል ስለዚህ በእንደዚህ አይነት መልኩ እየዞርን በያለንበት ሁኔታ አስጎበኛችኋለሁ ይመቻችሁ አሁን የምንገኘው ራይድ በሚባል በጣም ሰፊ በሆነ አዲስ አበባ ውስጥ የመጓጓዣ ቴክኖሎጂ ይዞ የመጣ ተቋም ነው እንግዲህ ብዙ አይነት የመጓጓዣ አማራጮች አሉ የመንግስት ሃይገር ባስ ምናምን ግን ይሄ ምንድነው ራይድ የሚባለው ቴክኖሎጂ ብዙ አይነት ፓኬጆችን አዘጋጅቷል አሁን ለምሳሌ ሴዳን የሚባል ፓኬጅ አዘጋጅቷል ሌክዠሪ የሚባል ፓኬጅ አዘጋጅቷል ማለት ነው በእነዛ ልንጠቀም እንችላለን በኪሎ ሜትር 10 ብር ነው ማለት ነው ይሄ ደግሞ ለምሳሌ ከሌሊቱ 4 ሰዓት እስከ 12 ሰዓት ከሆነ በኪሎ ሜትር 10 ብር የነበረ ወደ 15 ብር ይሄዳል ማለት ነው መነሻ 50 ብር እንከፍላለን ያ ማለት ነው አሁን ለምሳሌ አንድ ደንበኛችን 2 ኪሎ ሜትር ከተጓዘ ከመጀመሪያ ከነበረው ፊጋ ተጨምሮ 70 ብር ይሆናል ማለት ነው አንድ ላይ ሲሆን ማለት ነው 50 ብሩ ኖርማል 1 ኪሎ ሜትር ብንጓዝ 2 ኪሎ ሜትር ብንጓዝ 50 ብር መስት ነው ማለት ነው በኪሎ ሜትሩ ግን 10 ብር እያለ ይሄዳል ማለት ነው ስለዚህ ራይድ እንግዲህ አንድ ከአዲስ አበባ ውስጥ ከሚሰጡ ቴክኖሎጂዎች ከመጓጓዣ ቴክኖሎጂዎች አንዱ ነው ማለት ነው 8294 ላይ እንግዲህ በመደወል አቅራቢያ በሚገኙ የራይድ ሹፌሮች መተው ፒክ ሊያደርጉን ይችላሉ ማለት ነው ወይም ደግሞ አፕሊኬሽኑን በመጠቀም ከነዛ ፒክ አድርገው እኛን ሊያስተናግዱ ይችላሉ ማለት ነው